ነው። ዛሬ ሶስተኛ እሁዳችን ነው። የትምህርታችን ርዕስ ምን ነበር? መስማት፣ ማወቅ፣ መከተል። ለማወቅ መስማት ያስፈልጋል። ያንድን ሰው ድምጽ ካልሰማን ሐሳቡንም አናውቅ፣ ምኞቱንም አናውቅ፣ ምንም ነገር አናውቅም። መስማት ለማወቅ አስፈልጊ ነው። ማወቅ ባይኖር ደግሞ መከተል መኖር አይችልም። ለአንድ አምስት ሳምንት ብለን ነበር፣ ምናልባት ባንድ ወይ በሁለት እሁድ ሊያልፍ ይችላል። ትምህርታችንን ያወጣነው ከዮሐንስ ወንጌል ምዕራፍ 10 ቁጥር 27 ነው። ዮሐንስ ወንጌል ላይ ካሉት ባህሪያት ውስጥ ገጸ ባህሪያት ውስጥ በተለይ ሶስቱ ብለናል። አንደኛው እረኛው ነው፣ ጌታችን ኢየሱስ ክርስቶስ ነው። እኔ በጎች እረኛ ነኝ ያለ። ሁለተኛው በጎቹ ናቸው፣ እኛንን በበግ ነው የመሰለን። ሶስተኛው ይቅርባችሁ እናውቀዋለን። ጌታችን ኢየሱስ ክርስቶስ በዚህ ምዕራፍ ላይ ብዙ ጊዜ ተናግሮታል። ሌባው ብሎታል። ዓላማው ምንድን ነው? ማረድ፣ መግደል፣ ማጥፋት። ያን አይነት ዓላማ ያለው ጠላት ሰይጣን ማለት ነው። ስለ እርሱም አንነጋገርም። ትልቁ የምዕራፉ ኮከብ እረኛው ቢሆንም እንኳን ስለ እረኛው አንነጋገርም ተባብለናል። የምንነጋገረው ስለ በጎቹ፣ ከበጎቹም ውስጥ በተለይ ለእረኛው ስላላቸው ምላሽ። ቁጥር 27 ሁላችንም ለእግዚአብሔር ቃል ብድግ እንላለን። ለእግዚአብሔር ቃል ክብር። ቁጥር 27 ምዕራፍ 10 ቁጥር 27 በጎቼ ድምጼን ይሰማሉ፣ እኔም አውቃቸዋለሁ ይከተሉኝማል። ቁጥር አንድም ላይ እውነት እውነት እላቸዋለሁ ወደ በጎች በረት በበሩ የማይገባ በሌላ መንገድ የሚወጣ እርሱ ሌባ ወንበዴም ነው ካለ በኋላ በበሩ የሚገባ ግን የበጎች እረኛ ነው። ለእርሱ በረኛው ይከፍትለታል፣ በጎቹም ድምፁን ያውቃሉ። የራሱንም በጎች በየስማቸው ጠርቶ ይወስዳቸዋል። የራሱንም ሁሉ ካወጣቸው በኋላ በፊታቸው ይሄዳል። በጎቹም ድምፁን ያውቃሉ ይከተሉታል። ድምፁን ያውቃሉ ይከተሉታል። ማወቅ ባይኖር መከተል የለም። ቁጥር 14 መልካም እረኛ እኔ ነኝ፣ አብም የሚያውቀኝ እኔም አብን እንደማውቀው የራሴን በጎች ያውቃለሁ፣ የራሴን በጎች ያውቁኛል። ማወቅ አስፈላጊ ነው። ስለዚህ በዚህ ትምህርት ስለ ድምፁን ስለመስማት የእግዚአብሔርን ድምፅ መስማት ለመኖር አስፈላጊ እንደሆነ እንነጋገራለን ብለን ጀምረናል። እስካሁን ድረስ ድምፁ ላይ ነን፣ አልጨረስኩኝም። ምናልባት የሚቀጥለው ጊዜ ሊሆን ይችላል፣ ወይም አንድ ሁለት እሁድ ሊፈጅብኝ ይችላል። መስማት የሚለውን አርዕስት ለመጨረስ መስማት በጣም አስፈላጊ ነው። ቀጥሎ ማወቅ። ካልሰማን አናውቅም ብለናል። ድምፁን መስማት፣ ማወቅ፣ ካወቅን ደግሞ መከተል ብለናል። እግዚአብሔር ቃሉን እንዲባርክ አንገቶቻችንን ዝቅ አድርገን እንጸልያለን። እግዚአብሔር ሆይ አንተ ብቻ እግዚአብሔር ነህ። ቃልህን ልካሃል ጌታ ሆይ ማድመጥ እንድንችል የሁላችንን የልብ ጆሮ ክፈት ጌታ ሆይ እንድናደምጥ። አንተን መስማት በሕይወት ያኖራል ጌታ ሆይ። አንተን ማድመጥ፣ የአንተን ድምፅ መለማመድ፣ ቃልህን ማወቅ እግዚአብሔር ሆይ እንደ ቃልህ መኖር እንድንችል ይረዳናል። ስለዚህም በዚህን ሰዓት ቃልህን ስንማር ሁላችንም እንድታስበን ጸጋ እዚህ ለምንገኘው ሁሉ በሕዝብ ፊት ለቆምኩት ለእኔ ለሚያደምጡኝም ወንድሞቼና እህቶቼ እንዲበዛ ጸልያለሁኝ። ጊዜውን ተረከብ፣ ለክብርህ አድርገው።
በኢየሱስ ክርስቶስ ስም። ድምፁን መስማት አስፈላጊ እንደሆነ ተነጋግረናል። በጣም በጣም ብዙ ነገር ነው የተነጋገርነው፣ አልደጋግመውም። እንደውም በጎቹ የመሆን ምልክቱ ድምፁን ለመስማት መቻል ነው። ሰምቶ ደግሞ ማወቅ የበለጠ የሰለጠንን በጎቹ ያድርገናል። ሁለቱ አስፈላጊ እንደሆኑ ተነጋግረናል። ግንኙነት ካለ መነጋገር፣ መተዋወቅ፣ ድምፁን መረዳት አለ ብለናል። እግዚአብሔር ደግሞ ፈቃዱንም የሚገልጸው ድምፁን ስንለማመድ እንደሆነ ተነጋግረናል። እግዚአብሔር ምንድን ነው የሚያስበው? ምን ይወዳል? ምን ያስከፋዋል? የእግዚአብሔርን ፈቃድ ለማወቅ ብዙ አይነት ፈቃድ አለው። ለዓላዊው ለግለሰብ ያለው ፈቃድ፣ የእግዚአብሔር የፈቃድን ብርት፣ ሌሎችም ብዙ አስተምሬያቸው አውቃለሁኝ። እነኝን ሁሉ ለማወቅ የእግዚአብሔርን ድምፅ መስማት አስፈላጊ ነው። እግዚአብሔር የሚናገር መሆኑን በምን እናውቃለን? ስለዚህም እግዚአብሔር የሚናገር አምላክ ነው ብለናል። እግዚአብሔር የሚናገር አምላክ ስለሆነ ራሱን ስለሚገልጽ ነው ያወቅነው ተባብለናል። እግዚአብሔር በሁለት መንገድ ራሱን በዘመናት ሁሉ እንደገለጸ ተነጋግረናል። አንደኛው አጠቃላይ በሆነ መንገድ ጀነራል ሬቪሌሽን፣ እግዚአብሔር በብዙ መንገድ አጠቃላይ በሆነ መንገድ ራሱን ለሰዎች ስለገለጸ ነው ማንነቱም የታወቀው። ሁለተኛም እግዚአብሔር ስፔሻል ሬቪሌሽን በመስጠት ልዩ በሆነ መንገድ ለሰዎች በመገለጽ ራሱን ስለገለጸ እንደምናውቀው ተነጋግረናል። ድጋሚ እንደገና ያን ሁሉ ማስተማር አልፈልግም። የእግዚአብሔርን ድምፅ ማወቅ ግን በጣም አስፈላጊ ነው። ምክንያቱም እግዚአብሔር የሚናገር አምላክ ቢሆንም በዚህ ምድር ላይ ብዙ አይነት ድምፆች አሉ ብለን ደምድመናል። ብዙ አይነት ድምፅ ነው ያለው። ሰው የሚሰማውን ድምፅ ሁሉ ሰበሰበንና አራት ቦታ መደብ ናቸው። ሰው ከአራት ቦታ ድምፅ መስማት ይችላል አለ። እየተማርን እንዳለ ነው ከእግዚአብሔር ድምፅ መስማት ይችላል። እንደገና ደግሞ ሰው የራሱን ድምፅ ይሰማል። ብዙ ድምፅ አለ። ሰው ከራሱም ይነጋገራል። እንሰማለን እኮ ራሳችን ለራሳችን እንናገራለን። የጠፋው ልጅ ከራሱ ተነጋግሮ ወደ ቤቱ እንደተመለሰ፣ ዮናስ ከራሱ ጋር ተነጋግሮ ወደ ጥሩ ውሳኔ እንደመጣ፣ በብሉይ ያለው ማለት ነው። እኛም ሐሳብ ሲበዛብን አንዳንድ ጊዜ ጨለጥ ብለን ስንት ቀይ መብራት ተሰናል አይደለም? ከራሳችን እየተነጋገርን እያሰብን። አንዳንዱ ሰው እንደውም ኢትዮጵያ ልጆች ሆነን እንስቅ ነበር ከኋላ እየተከተል እያለ ይሄዳል፣ ከራሱ ይነጋገራል። እንደነገርኳችሁ እንደውም አንዱ ሰው ብዙ ድምፅ ስለበዛበት እኔ ስንት ሰው ነኝ ብሎ አሰበ። እኔ እኮ ኮሚቴ ነኝ አለ። አንድ ሰው አይደለም ብዙ ድምፅ አለው ማለት ነው። ሰው ራሱን ይሰማል። ሰው ሌላውን ሰው ይሰማል ብያቸዋለሁኝ። የሌላውን ድምፅ እንሰማለን። ወንድማችንን እንሰማለን፣ እህታችንን እንሰማለን፣ አባታችንን እንሰማለን፣ እናታችንን እንሰማለን፣ ሰዎችን እንሰማለን፣ ከሰዎች እንሰማለን። ጥሩ ነገር ይሰማል፣ ጥሩ ምክርም አለ፣ መጥፎም የሚመክሩ አሉ። ከሰዎች የምንሰማው መጥፎም የሆነ ነገር አለ። ብዙ ድምፅ ነው ያለው። ሌላው ግን ሰይጣንም የሚናገር ሰይጣን ነው። እግዚአብሔር ብቻ አይደለም። እግዚአብሔር የሚናገር አምላክ ነው። ሰይጣን ደግሞ የሚናገር ሰይጣን ስለሆነ ሁል ጊዜ ድምፁ ይሰማል፣ ከራሱም ይሰማል። ወደ መንፈሳችን መግባት አይችልም፣ በውስጣችን መኖር አይችልም። የጌታ ከሆንን ክርስቲያኖች ሆነን አንዳንድ ጊዜ ቅዱሱ ቦታ እንኳን ቁጭ ብለን አንዳንድ ቆሻሻ ሐሳብ ይዘራል። ከየት መጣ?
አእምሯችን ውስጥ ሐሳብ መርጨት ችሎታ ስላለው ነው። ሰይጣንም ድምፅ አለው ብለናል። ድምፅ ብዙ ስለሆነ እግዚአብሔርን ማድመጥ አስፈላጊ ነው። ለዚህ እንደውም የሚጠቅማቸው አንድ ጥሩ ምሳሌ፣ አንድ ሰው ስራ ሲቀጠር ስለገጠመው ሁኔታ ነግሬያቸዋለሁኝ። ራሱን ያገኘው ሊሰራበት ያለው ቦታ አሰሪው ቀጣሪው ካለበት የራቀ ሩቅ አገር ነው። እንደ አላስካ ወይም እንደ ሳይቤሪያ ያለ አገር። ከአለቃው ጋር መነጋገር ይችላል። የመነጋገሪያው መንገድ ግን ሬዲዮ ነው። ታውቃላችሁ አይደለም? ሄሎ ዱ ዩ ሊስን ኦቨር። ያ ደግሞ ፒክ ያደርግና መልስ ይሰጣል። ያ ብቻ ነው የመነጋገሪያው መንገድ። ስለዚህ በጣም በቴክኖሎጂ የረቀቀ ጥሩ የመገናኛ ሬዲዮ ሰጠው። ይሄ ነው በእኔና በአንተ መካከል ለመገናኘት የሚያበቃን። የመስሪያ ቤታችንም ዋና ማኑዋል ፖሊሲው፣ መስሪያ ቤቱ ለማድረግ የሚፈልገው መስራት ያለበት ነገር ደግሞ መደረግ የሌለበት ነገር ሁሉ ነገር እዚህ ፖሊሲ ውስጥ አለ ብሎ አንድ የመገናኛ ሬዲዮ፣ ሁለተኛ የፖሊሲውን መዝገብ እጁ ላይ አደረገለት። ካደረገለት በኋላ ግን አንድ ነገር ወቅ በዚህ ቻናል በሰጠው ሬዲዮ የኔ ድምጽ ይመጣል። ነገር ግን በዚህ ቻናል የሚመጣው ድምጽ የኔ ብቻ አይደለም። በዚህ ቻናል ላይ የኛ ተወዳዳሪዎች ኮምፒውተርስ፣ የኛ ተቀናቃኞች የኔን ድምጽ እንኳን አስመስለው ኮፒ አድርገው ድምጼን ሳይቀር መናገር ይችላሉ፣ ይመጣሉ አለው። ተጠንቀቅ። የዚህን ጊዜ ሰውየው ግራ ገባውና ታዲያ እንዴት አድርጌ ያንተን ድምጽ ከሌላው ድምጽ መለየት ይችላል አለው። አትደንግጥ፣ በጣም ቀላል። ሶስት ነገር አለው። አንደኛ የመስሪያ ቤቱ ፖሊሲ ሁሉ ነገር በግልጽ የተጻፈበት ማኑዋል ሰጥቻለሁ። የምትሰማው ድምጽ ከዚህ ከማኑዋሉ ጋራ አብሮ የሚሄድ መሆን አለበት። የሚደግፍ የሚስማማ መሆን አለበት። ይህንን ማኑዋል ለመስሪያ ቤቴ የጻፍኩት እኔ ስለሆንኩኝ እኔ የጻፍኩትን የሚያፈርስ ነገር አላደርግም። የኔ የሆነውን የምታውቀው በዚህ ምክንያት ነው። ይህንን እኔ የሰጠውን ማኑዋል ይህንን መረጃ የሚያፈርስ ከሆነ ድምፁ ከሌላ ምንጭ ነው ማለት ነው። ጥሩ ማስጠንቀቂያ ይሄ ነው ብሎ አለው። ሁለተኛም ደግሞ የኔ ድምፅ ሲሆን የማይሆን ነገር አልነግርህም፣ እንደ እብደት ያለ ነገር የማይደረግ በአእምሮም እሱ ያደርገዋል ብለህ ልታስበው የማትችለው አይነት ጥያቄ አላቀርብልህም አለው። እንደውም እዚህ ላይ ትዝ ይላችሁ ከሆነ ቆም ብዬ በአሁኑ ጊዜ ችግር የሆኑ ድምፆች ብዙ ሰዎች አምነው ገደል የገቡበት እግዚአብሔር ሚስትህን ፍታ ይልሃል ሲል እግዚአብሔር እብድ ነው? እግዚአብሔር ፍቺን እጠላለሁ ብሏል አይደለም እንዴ? እኔ መፋታትን እጠላለሁ ይላል። ማኑዋሉ የሚለው ይሄ ነው። እግዚአብሔር ያድርገዋል የማይባል ነገር ሌላም ብዙ ምሳሌዎች ሰጥቻቸዋለሁ። ያ ሲሆን ከመስሪያ ቤቱ አይደለም። ሶስተኛም ደግሞ እኔ እንዳልሆንኩ ካወቅ ሌሎችን ድምፆች መስማት አያስፈልግም ኮንሰንትሬት ማድረግ። በሶስተኛ ደረጃ ደግሞ መስሪያ ቤት ላይ ስትቆም የመስሪያ ቤቱ ጠቅላላ ምኞት፣ የወደፊት ሀሳብ፣ ፕላን፣ እቅድ ሁሉ ግልጽ ይሆንልሃል። ከዚህ የወጣ ነገር ሲመጣልህ መለየት ትችላለህ አለው። ደስ ብሎት ወደ ስራው ሄደ። ወዲያው ድምፅ መጣ አልኳችሁ። ድምፁ የሚለው ምልክት እንዲሆን አሁን አንድ ሰው ይመጣል፣ ይጠይቃል፣
በጀ ያለውን ካሽ በሙሉ ለዚህ ሰው ምንም ጥያቄ ሳትጠይቅ አስረክብ የሚል ድምጽ መጣለት። ማኑዋሉን ከፍቶ ሲያይ ሰውየው ማኑዋሉ ይሄንን አይደግፍም፣ ይቃወማል። ስለዚህ እንደውም ሲያስበው ሲያሰላስለው የድምጹም ቃና ሳይቀር የሌላ መሆኑን አወቀ። በዚህ አይነት መንገድ ነው ሰርቫይቭ ያደረገው። ይህ ምሳሌ የነገርኳችሁ በእኛና በእግዚአብሔር መካከል ስላለው ግንኙነት ጥሩ አድርጎ የሚገልጽ ነው። ማኑዋሉ አለ። ሁሉን ነገር እኮ በነጭና በጥቁር ተጽፎ በእጃችን ተደርጓል። እግዚአብሔር ያለው ሐሳብ በሙሉ በዚህ ሐሳብ ላይ ያልተጻፈ፣ እግዚአብሔር ያልገለጸው፣ ይሄ መጽሐፍ የማያጠቃልለው ምንም ነገር የለም። መጽሐፍ ቅዱስ እዚህ ምድር ላይ ያለ መንግስተ ሰማያት እስከደረስን ጊዜ ድረስ እምንመራበት መመሪያ ነው ብያችኋለሁ። እንደውም ሴቲቱ ባይብል የሚለውን ቃል ትንሽዋ ልጅ ያለችውን አስተርጉሜ ነግሬያችሁ ማለት ነው። ቤዚክ ኢንፎርሜሽን ቢአይቢኤል አይደለም፣ ቤዚክ ኢንፎርሜሽን ቢፎር ሊቪንግ እርዝ። እዛማ ከሄድን በኋላ የሚያስፈልገን ነገር የለም። ሁሉን ነገር እናውቃለን ማለት ነው። እግዚአብሔር ራሱ እናገኛለን። እዚህ ከመሄዳችን በፊት ግን መመሪያችን ስቲክ ማድረግ ያለብን ዋናው ማኑዋሉ ነው። ሁሉን ነገር በዚህ ቼክ ማድረግ ይገባናል። የሚመጣውን ድምፅ ሁሉ ማበጠር ማወቅ ያስፈልጋል። ስለዚህ መስማት አስፈላጊ ነው፣ ማወቅ አስፈላጊ ነው። ሁለተኛው የትምህርት ክፍል ነው፣ እንደርስበታለን። ያወቀ ይከተላል፣ ያላወቀ ያገኘውን ሁሉ ይከተላል። ይሄም ድምፅ የጌታው እየመሰለው፣ ይሄም ድምፅ የጌታ ሐሳብ እየመሰለው፣ ይሄኛው ያገኘውን ይከተላል። በግ ደግሞ ዝም ብሎ የሚመራ ነው ብያቸዋለሁኝ። ጥንቃቄ ካልተደረገለት መሪው ካልመራው በስተቀር ማለት ነው። ስለዚህም ተጠንቅቀን እንድንራመድ ተነጋግረናል። እግዚአብሔር የሚናገር አምላክ ነው። እግዚአብሔር በዚህ ይናገራል። እግዚአብሔር በዚህ መንገድ አይናገርም ማለት አንችልም። በኋላ መጣላችኋለሁ። ብዙ ጽንፈኞች አሉ፣ ኤክስትሪሚስትስ። እግዚአብሔር በዚህ ይናገራል የሚሉ፣ በዚህ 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 ብቻ በዚህኛው አይናገርም የሚሉ ሌሎች ደግሞ አሉ። ስለዚህ ጽንፈኞች ብዙ አይነት ናቸው። ቦታው ጋር ስደርስ እናያለን። እግዚአብሔር የሚናገር አምላክ ብቻ አይደለም። የሚናገርበት መንገድ 1, 2, 3, 10, 100 ወይንም ሺህ ተብሎ ሊቆጠር አይችልም። እግዚአብሔር ሺህ መንገዶች ያሉት መናገር ከፈለገ። እግዚአብሔር በፀሐይ መናገር፣ በጨረቃ መናገር፣ በወፍም በፈለገውም ይችላል። እግዚአብሔር መናገር ከፈለገ፣ ሊጠቀም ከፈለገ በአንድ ነገር እግዚአብሔር የሚከለክለው ነገር ምንም የለም። መናገሪያ መንገድ ሞልቶታል። ለእግዚአብሔር ለመናገር እኛ ብቻ ነን አንድ መንገድ ያለን። ምንድን ነው ብያቸዋለሁ? እኛ መንገድ ጸሎት፣ ጸሎት ብቻ አንድ ብቻ ነው የተሰጠን። አንድ በሌላ መንገድ እግዚአብሔርን ማናገር አትችሉም። እናንተ በሌላ መንገድ በምንም አይነት መንገድ እግዚአብሔርን ማናገር አትችሉም። እኔም አልችልም። ማንኛችንም አንችልም። ለሰው የተሰጠ አንድ መንገድ ያ ብቻ ነው። እግዚአብሔር ግን ሺህ መንገዶች አሉት። መልካም፣ በዛ ተስማማን። ያ ከሆነ እግዚአብሔር ሺህ መንገዶች ካሉት በጣም የታወቁትን መንገዶች እስቲ እናስባቸው። ዛሬ አንድ ሁለቱን እናገርና የሚቀጥለው ሳምንት የለውም ሌላ ቦታ ነኝ ስመለስ በጣም አስፈላጊ የሆነውን እግዚአብሔር ከሚናገርበት መንገድ አንደኛውን ጠቅስና እሱንም በዝርዝር አይደለም ከዛ አንድ ነገር ብቻ አምጥቼ እንማራለን።
መጨረሻ ላይ ብያችሁ ነበር የግድ መስማት ላይ ማምጣት አለብኝ ብዙ ከሚሰሙት መንገዶች አንደኛው ያ ስለሆነ እግዚአብሔር ከሚናገርበት መንገድ አንዱ ቃሉን ማኑዋሉ ይሄ የእግዚአብሔር ድምጽ ነው ይሄ የእግዚአብሔር ድምጽ ነው እግዚአብሔርን መስማት የሚፈልጋል መልካም እግዚአብሔርን መስማት መልካም ነው እግዚአብሔር የእግዚአብሔርን ድምጽ ከምንሰማበት መንገድ አንዱ ይሄ ነው እመጣለሁ ይህን ስለዛ እንነጋገራለን ሁለተኛ እግዚአብሔር በጸሎት ድምጹን እንሰማለን አውቃለሁኝ በአሁኑ ጊዜ ጸሎት ማድመጥ የለበትም መናገር ብቻ ነው ያለበት ልመና አይደል ይሄን ስጠኝ ያንን ስጠኝ እንዲያድርግልኝ እኔ እንደዚህ ያሳምረኝ እኔ እንዲ ቆንጆ አርገኝ እኔ እንዲሉን እኔ ላብረቅርቅ እኔ ላብራ እኔ ዝም ብሎ መናገር እግዚአብሔር ምን ይላል ምን አለ ለጠየቅነው ጥያቄ እንኳን ምን መለሰ መጠየቅ የለም ዝም ብሎ ተናግሮ ጸሎት ተብሎ ይወጣሉ ጸሎት ይሄ አይደለም ጸሎት ማለት ከእግዚአብሔር መነጋገር ከሆነ መጣበታለሁኝ ያንንም ነጥብ በጣም በደብዝ ሳይሆን በመጠኑ ከዚህ ትምህርት ጋር በሚሄድ መንገድ ትንሽ አሳያቸዋለሁ ከእግዚአብሔር መነጋገር ማለት ከሆነ ኮሚኒኬሽን ከሆነ ተግባቦት ከሆነ ትወይስ ነው እኔ እናገራለሁኝ እናንተ ታደምጣላችሁ እናንተ ስትናገሩ ደግሞ እኔ ማድመጥ አለብኝ እግዚአብሔር ይናገራል ሰው ማድመጥ አለበት ባሪያ ይሰማልና ምን አለ ሳሙኤል ተናገር እየተናገረ ነው ያለው ለማድመጥ ተዘጋጅቶ ነው ባሪያ ይሰማል እግዚአብሔር ወይ ተናገረኝ እኔ ደግሞ እናገራለሁ እግዚአብሔር ደግሞ ምን ያደርጋል ይሰማል ጆሮቹ ለጸሎቶቻችን ሁሉ የተከፈቱ ናቸው ጆሮን የፈጠረ ይሰማል እግዚአብሔር አይሰማም የሚል ሰው ካለ መጸለይ የለበትም እግዚአብሔር ይሰማል ገና ካንደበታችን ቃላቱ ሳይወጣ እግዚአብሔር የምንፈልገው ነገር ያውቃል ቢሆንም ግን እያወቀ ለምኑ አንኳኩ እንድናደርገው ይፈልጋል እግዚአብሔር ጸሎት ትወይስ ነው ከዚህም ውጭ እግዚአብሔር የሚናገርበትን ሌሎች ነገሮች እንቃኛቸው በዝርዝር ምናየው በጣም ጥቂቱን ነው ከዚህ ውስጥ እግዚአብሔር በመንፈስ ቅዱስ አማካኝነት በብዙ ሺ መንገዶች ደግሞ መናገር ይችላል እግዚአብሔር በብሉይ እንደሆነ ኦዲብል በሆነ ድምጽ መናገር ከቻለ ብዙ ኮመን አይደለም እንጂ የሚከለክለው ማንም የለም ብዙዎች ሰዎች ሰማ ነው የሚሉል ደግሞ እግዚአብሔርን ለመስማት ጆሮ ብቻ አይደለም ኦዲብል ብቻ መሆን የለበትም እግዚአብሔር ከፈለገ የሰውነታችን ክፍሎች ሁሉ ጆሮ ማድረግ ይችላል እግዚአብሔር ሲናገር ድምጹ እንዴት እንደገባ እንኳን አናውቅም ግን እንደሰማን እርግጠኞች እግዚአብሔር በመንፈስ ቅዱስ ከውስጥ ኢነር የሆነ ድምጽ መንፈስ ቅዱስ ይናገረናል ስንቶቻችሁ ተናግሯችሁ ያውቃል ይናገራል ተናግሮ ንገረኝ ሽባ ክርስትና ነው እግዚአብሔር ለእያንዳንዱ ክርስቲያን ይናገራል ድምጹ ይሰማል እንዳልኩት ድምጼን ይሰማሉ ይላል ስለዚህም እግዚአብሔር የሚናገር አምላክ ነው
በውስጥ በመንፈሳችን ይናገራናል መንፈስ ቅዱስ። ይሄ ነው እንደውም ብዙዎች ክርስቲያኖች ተንበርክከው እኮ ይሄንን ነው እግዚአብሔር ተናግሯቸው ነው ከጸሎት የሚነሱት። እግዚአብሔር ተናግሯቸው ነው። እኔ ማውቃቸው ክርስቲያኖች ድሮ ከጸሎት የሚነሱት እግዚአብሔር የሚናገር አምላክ ነው። ይናገራል በውስጥ የግዴታ። እግዚአብሔር በጸጋ ስጦታዎች ይናገራል። ብዙ የጸጋ ስጦታዎች አሉ። ብዙ የመንፈስ ቅዱስ ስጦታዎች አሉ። አብዛኛዎቻችን የምናውቀው እግዚአብሔር የሚሰጠውም የመንፈስ ቅዱስ ስጦታዎች ጥቂት ብቻ ይመስሉናል። አንድ ሁለት ሶስት በጣም ዝነኛ የሆኑት ሰዎች ዝነኛ ሲሆኑባቸው የምናውቀው ነው። መንፈስ ቅዱስ ግን ብዙ አይነት ስጦታዎች አሉት። በመጠኑ ነካ አድርግና የሚቀጥለው ጊዜ ትምህርታችን በአሁኑ ጊዜ ዝነኛ የሆነውን ነገር አንስተን ከአንዳንድ ነገሮች ጋር ትክክለኛ መረጃ እንዲኖረን አድርጋለሁ ብያቸዋለሁኝ። እግዚአብሔር በጸጋ ስጦታዎች ይናገራል። ሁሉንም ለመጥቀስ አስቸጋሪ ነው። እስከ 26 የሚደርሱ የእግዚአብሔር መንፈስ ቅዱስ የሚሰጣቸው ስጦታዎች አሉ። ቤዚክሊ በሶስቱን ትላልቆችን እንኳን መንፈስ ቅዱስ ለቤተ ክርስቲያን የሚሰጣቸውን ስጦታዎች ለቤተ ክርስቲያን ለማን ነው ይሰጣል ያልኩት? ለቤተ ክርስቲያን። ለግለሰቦች ቢሰጥም ስጦታው የማን ነው? የቤተ ክርስቲያን ነው። የግል ካምፓኒ እንድናቋቁምበት አይደለም። ለግል እንደፈለግን የራሳችንን ስራ እንድንሰራበት አይደለም። የእግዚአብሔርን ስራ እንድንሰራበት፣ ወንጌልን እንድናስፋፋበት። ይሄ ከሆነ ሶስቱን እንኳን መደበኛ ስጦታዎች ማወቅ የሚገባችሁን መደብ ማለት ነው። አንደኛው ሞቲቬሽናል ጊፍት የሚባል አለ። ሮሜ 12 ላይ ሌሎችን ቦታዎች አሉ ያለው ብዙ ናቸው። ወይም ከዚህ በፊት ሰንዴ ስኩል አስተምራለች። ስታስተምር የነበራችሁ ሰዎች ታስታውሳላችሁ። አንዳንዶቹ እንደውም ሰንዴ ስኩል ይህንን ትምህርት ደግማ እንድታስተምር ጠይቄያለሁ። ክርስቲያን ከሆናችሁ መንፈስ ቅዱስ በውስጣችሁ ካለ እግዚአብሔር ከነኚህ ስጦታዎች አንዱን ሳይሰጣችሁ አልቀረም፣ ምናልባትም ብዙውን። ጸልያችሁ ስጦታችሁን አላወቃችሁ ይሆናል። ያለ ስጦታ የሚኖር ግን ማንም የለም። ሁለተኛው መደብ ላይ ያሉት አንደኛ ቆሮንቶስ ምዕራፍ 12 ላይ እንደምናውቀው የጸጋ ስጦታዎች ብለን ብዙ ጊዜ የምንጠራቸው የመንፈስ ቅዱስ ስጦታዎች ቁጥራቸው ስንት ነው? 9 የሆኑ ስጦታዎች አሉ። 9 በኋላ መለስባቸዋለሁ። መንፈስ ቅዱስ እንደወደደ ሰው አይደለም ይደለድለው። መንፈስ ቅዱስ እንደወደደ መንፈስ ቅዱስ እኔ የምፈልገው ይህንን ያኛውን አልፈልግም ለማለትም አይቻልም። እሱ እንደሰጠ የሚሰጣቸው የጸጋ ስጦታዎች አሉ። አንደኛ ቆሮንቶስ ምዕራፍ 9 ላይ ያሉት ምዕራፍ 12 ላይ ያሉት ማለት ነው። 9ኙ ስጦታዎች ታምር ማድረግ፣ ፈውስ፣ እምነት ወይንም ደግሞ በልሳን መናገር፣ በልሳኖች ሰው በመንፈስ ቅዱስ ሲሞላ በልሳን ይናገራል። ያ አይደለም። በልሳኖች መልእክት ያለው ለቤተ ክርስቲያን መልእክት ይመጣል። በልሳኖች የመተርጎም ስጦታ አለ። ደግሞ እንደገና ደግሞ ትንቢት፣ መናፍስትን መለየት ይቀጥላል። 9 ናቸው። አንብቧቸው አንደኛ ቆሮንቶስ ላይ ምዕራፍ 12 በኋላ እመለስበት ይሆናል። ጠቃቅሰን አንብበናቸው
ለሚቀጥለው ሳምንት ከዛ ውስጥ አንዱን አውጥተን ለመናገር ለማነጻጸር ሌላ ቦታ ካለው ጋራ እንሞክራለን። ሶስተኛ መደብ ላይ ያሉት ኤፌሶን 4:11 ላይ ያሉት ናቸው። እነኚህ የትንሣኤው ስጦታዎች የሚባሉ የአገልግሎት ስጦታዎች የሚባሉት ናቸው። ወይ የትንሣኤው ስጦታ የሚባሉት አንዳንድ ሰዎች ምንድነው እጥፍ ድርብ ስጦታዎች the five fold ministries ይሏቸዋል። ሚኒስትሪ ናቸው፣ አገልግሎት ናቸው። ምንድነው ሰው ከእግዚአብሔር ይህን ስጦታ ይቀበልና እንደ ሌሎች ስጦታዎች ዝም ብሎ ስጦታ ብቻ አይደለም ለቤተ ክርስቲያን ሰጣቸው የሚለው ግን ቀብቶ የተቀቡትን ሰዎች ራሳቸውን እረኞች፣ ፓስተሮች፣ አስተማሪዎች ኤፌሶን 4:11 ላይ ብታዩ እረኛ አላችሁ አስተማሮች አላችሁ የምታገኙአቸው ኤፌሶን 4:11 ላይ ካሉ ስጦታዎች ሁለቱን ነው የተከስኩላችሁ። እግዚአብሔር ለቤተ ክርስቲያን የሚሰጣቸው ወንጌላውያን ወንጌል የሚያስተምሩ የሚሰብኩ አላችሁ፣ ሶስት ነገርኳችሁ ማለት ነው። ቀጥሎ ሐዋርያት፣ ቀጥሎ ደግሞ ነቢያት። አሁን አስተምራለሁ ብዬ ካልኳችሁ ነገር ውስጥ አንደኛው እነኚህ ነቢያት የሚባሉትና ትንቢት የሚናገሩ ሰዎች አንድ ናቸው? ስጦታው አንድ ነው ወይ? ወይም ደግሞ እነኚህ ኤፌሶን 4:11 ላይ የምናያቸው የአዲስ ኪዳን ነቢያት ከብሉይ ኪዳን ነቢያት ጋር ሲነጻጸሩ እንዴት ነው? አንድ ነው ወይ? ዘመኑስ አንድ ነው ወይ? አሰራሩስ? በአዲስ ኪዳን መንፈስ ቅዱስ የት ነው? የተወሰኑ ሰዎች ጋር ብቻ ነው የሚፈለገው? እስቲ እግዚአብሔር ያለውን ነገር ንገረኝ የምንለው ሰው አለ? ሄደን ፈልገን አሳደን? በብሉይ እንደዚህ ነበር። ምክንያቱም እነኛ ሰዎች እንኳን ራሳቸው የእግዚአብሔር መንፈስ የሚጠቀምባቸው ሰዎች ነቢያቱ እንኳን ሳይቀሩ ኢሳይያስ ይሁን ሕዝቅኤል ይሁን ኤርምያስ ይሁን ኤልያስ ይሁን ኤልሳዕ ይሁን የፈለገው መንፈስ ቅዱስ በውስጣቸው አይኖርም ነበር። የእግዚአብሔር መንፈስ በኔ ላይ በኃይል መጣ ወይም የእግዚአብሔር እጅ ወደቀች የሚሉት ለዚህ ነው። ይመጣል፣ ያናግራቸዋል፣ ውስጣቸው ግን አይኖርም። መንፈስ ቅዱስ በሰዎች ውስጥ ለመኖር ወደ ምድር የመጣው ኤዲ 30 የባለ 50 ቀን ነው። ግብረ ሐዋርያትን የሐዋርያትን ሥራ አስተምሬያቸዋለሁኝ። ያ ቀን የጴንጤ ቆስቴ ቀን ነበረ። ከዛን ጊዜ ጀምሮ ነው መንፈስ ቅዱስ በምድር ላይ መኖር የጀመረው። መንፈስ ቅዱስ ከዚህ ቀን ጀምሮ ተወለደ ከዛ በፊት አይኖርም ማለት አንችልም። ድሮም ነበረ፣ ከሰላሴ አንዱ ነው አይደለም እንዴ? በምድር ላይ መኖር የጀመረው ግን ቤተ ክርስቲያን የተመሰረተች ቀን ነው፣ የጴንቴኮስቴ ቀን ነው። ጌታ ኢየሱስ ክርስቶስም ከማርያም ማህፀን መኖር የጀመረው ከሷ ማህፀን ከወጣ በኋላ ነው ወይም በሷ ማህፀን ውስጥ ያለ ነው ማለት አንችልም። ስጋ የለበሰው የስ ከሷ ነው አይደለም እንዴ? ስጋ የነሳው ከማርያም ነው። እሱ ግን አስቀድሞ ነበረ፣ አምላክ ነው። ልደቱን እናከብራለን። የዛሬ 2000 ገደማ ተወለደ፣ ስጋ ለበሰ። ክርስቶስ በምድር ስጋ ለብሶ የመጣበት ቀን እንዳለ መንፈስ ቅዱስም በሰዎች ለመኖር ቤተ ክርስቲያንም መስርቶ ቤተ ክርስቲያን እስክትነጠቅ ድረስ እዚሁ ከቤተ ክርስቲያን ጋር የእግዚአብሔር መንግስት ሥራ ለመስራት መጥቷል። መቼ ነው የመጣው?
የጴንቴ ቆስቴ ቀን ነው። ከዛን ጊዜ ጀምሮ እዚህ አለ። አልሄድም። የሚሄድበት ቀን ግን አለ። ዋው! መንፈስ ቅዱስ ከምድር በሚሄድበት ቀን ለዚች ዓለም ይብላኝላት። ምክንያቱም ሐዋርያው ጳውሎስ ዛሬ ይሄ ክፉ ሰይጣን የፈለገውን ሁሉ እንዳያደርግ የከለከለው አለ ይላል። የከለከለው ማን ነው? መንፈስ ቅዱስ ነው። መንፈስ ቅዱስ ቤተ ክርስቲያን ስትሄድ ግን ይዘዋት ይሄዳል። ኤሊዘር የአብርሃም ሎሌ ሙሽራዋን ይዞ ለይስሐቅ እንደመጣ አሁን በሰማይ ለሚኖረው ለክርስቶስ መንፈስ ቅዱስ ሙሽራዋን ይዞ ቤተ ክርስቲያንን ይዞ ይሄዳል። የዛን ቀን ሰይጣን እንደፈለገው በዚች ምድር ላይ እንደፈለገው ይሆናል። ሐሰተኛው ክርስቶስም የዲያብሎስ ቁራጭ የሆነ ማለት ነው። ክርስቶስ በስጋ እንደተገለጸ በስጋ የሚገለጽ ዲያብሎስ ማለት ነው። ሐሰተኛው ክርስቶስ በምድር ላይ በመከራው ዘመን ለሰባት ዓመት የማያደርገው ክፉ የለም። እኔ ግን አላየውም። ሁላችሁም አታዩትም። እስከዛ ድረስ ማለት ነው አራት ስጦታዎች ማነው ኤፌሶን 4 ላይ ያሉት አምስት ስጦታዎች አሁን የተከስኳቸው ናቸው። እነኚህ እግዚአብሔር ለቤተ ክርስቲያን ሰጠ። በእነኚህ ሁሉ ስጦታዎች እግዚአብሔር ይናገራል። ድምጹ በወንጌላውያኑ ይናገራል አይደለም እንዴ? በረኞች ይናገራል። እግዚአብሔር በነገሩን ከዘረዘርኩት ውስጥ በሐዋርያት ይናገራል፣ በነቢያት ይናገራል፣ በወንጌላውያን ይናገራል። እግዚአብሔር በእነኚህ ይናገራል። ደግሞም ሺህ መንገዶች ያሉት ከፈለገ በድንጋዩም ይናገራል። በአህያም የተናገረበት ጊዜ አለ። አህያ ገዝተን ቤታችን ለመስማት እንዳናስቀምጥ እንጂ አይደለም። በዶሮም የተናገረበት ጊዜ አለ። ጴጥሮስን የመለሰው ማን ነው? ኩኩሉ ሲል ነው አይደለም እንዴ? ምርር ብሎ ያለቀሰውና ለካ የሱ ጀግንነት የነኚ ሁሉ ቢክዱ እኔ አልክድም ያለው ጀግና ማንነቱን አውቆ ተንቀጥቅጦ በንባ በንሳ ወደ እግዚአብሔር የመጣው እግዚአብሔር በዶሮ ስለተናገረው ነው። ሺህ መንገዶች አሉት። እንደነገርኳችሁ አንዱ አልሰማም ብሎ እግዚአብሔርን ጆሮውን ይዞ እንዲሰማ እግዚአብሔር ዝም ብላከበት። እሺ ሲል ስብከቱን ሲያወድ ይሰማ ነበር። ብዙውን ሰማ ከስብከቱ። እግዚአብሔር ሺህ መንገዶች ያሉት ለመናገሪያ። ሌላም የወገኖች ምክር አለ። እግዚአብሔር በሁኔታዎች ይናገራል። በር መከፈቱ መዘጋቱ እግዚአብሔር እኮ የሚናገር አምላክ ነው። ወደ አንድ ቦታ ለመሄድ ፈልጎ ሐዋርያው ጳውሎስ ተከለከልኩ ይላል፣ መንፈስ ግን አልፈቀደም። ወደ እናንተ ልንመጣ ፈልገን ነበር። በመከላከል ሊሆን ይችላል፣ በመክፈት ሊሆን ይችላል። ብዙዎቻችን ግን የተከፈተ በር ሁሉ እግዚአብሔር ነው የሚከፍተው ማለት አይደለም፣ ሰይጣንም ይከፍታል። የተዘጋ በር ሁሉ ደግሞ በቃ እግዚአብሔር ዘጋው ማለት አይደለም። ደጋግመን አጥብቀን በርግጥ እግዚአብሔር ኖ ብሎ እንደከለከለን እስክናውቅ ድረስ መጸለይ አለብን። ግን በዚህ መንገድ እግዚአብሔር ይናገራል። በህልም ይናገራል። ስንቶቻችሁ እግዚአብሔር በህልም ይናገራችኋል? ኦ ኢየስ። እግዚአብሔር እንደውም አብዛኛውን ጊዜ ለብዙ የቅዱሳን በህልም ሲናገር ሰምቻለሁ። በበኩሌ ብዙ ጊዜ በህይወቴ ላይ ያለፉትን ትላልቅ ነገሮች ሁሉ እግዚአብሔር አስቀድሞ በህልም ሳያሳየኝ አድርጎት አያውቅም። በደንብ ነው የማውቀው ማለት ነው። ባለቤቴ ለዚህ ምስክር ነች። በአገልግሎትም ይሁን በእነኚህ ባለፉት 30 ዓመታት ውስጥ
ነገር። ፖሊካርፕ ታላቅ የእግዚአብሔር ሰው ነው። የዮሐንስ ሐዋርያው ዮሐንስ ደቀ መዝሙር ነው። ፖሊካርፕ 86 ዓመት ሲሞላው ለእግዚአብሔር ለአምላኩ ሕይወቱን የሰጠ ሰማዕት ነው። ፎክስ ቡክስ ኦፍ ማርቲርስ የሚል መጽሐፍ አንብቡ። ሊስት አለ ብዙ የተሰዉ ሰማዕታት ሁሉ እዛ ውስጥ ትልቅ ቦታ ያለው ነው። አንድ ቀን ቪዥን አየ። እግዚአብሔር በቪዥንም ይናገራል አይደለም እንዴ? ምንድን ነው በቪዥንና በህልም መካከል ያለው ልዩነት? ህልም እንቅልፍ ላይ ሆናችሁ ተኝታችሁ የምታዩት ነገር ነው። ቪዥን ግን ራይ በሰመመን ውስጥ ሆናችሁ በተመስጦ ውስጥ ሆናችሁ የምታዩት ነገር ነው። ጴጥሮስ እዛ ጣራ ላይ ወጥቶ ቁጭ ብሎ ሳለ ያየው ህልም አይደለም፣ እንቅልፍ አልወሰደውም ነበር አይደለም እንዴ? ይሄ አንሶላ የሚመስል ነገር ከሰማይ ወርዶ ላዩ ላይ የሌለ ሸለምጥማጡ የሌለ ነገር የለም በየአይነቱ አይሁዳዊ የማይበላው ነገር ሁሉ ሆኖ አርደህ ብላ ሲባል እረ ጌታ ይህን አልበላም ያለው ያ ራእይ ነው። ፖሊካርፕ ራእይ አየ። እንዲሁ በሰመመን ሆኖ ሳለ እየጸለየ እግዚአብሔርን እያሰበ ጋድም ያለ ይመስለዋል። ራሱን ያህል የተኛበት ትራስ ይቃጠላል። ስለዚህም ከዛ ከቪዥኑ ሲወጣ ለተከታዮቹ በሕይወት እያለው መቃጠሌ ነው አላቸው። እግዚአብሔር ለባሮቹ አስቀድሞ ሳይናገር ምንም ነገር አያደርግም። እኔ አይደለሁም መጽሐፍ ቅዱስ ነው ያለው። ለፖሊካርፕ በዚህ አይነት መንገድ ሞቱን ነገረው። ሰዎች መጡ፣ ያዙት፣ ኢየሱስን ተሳደብ አሉት። ንጉሴን፣ ጌታዬን 86 ዓመት ሙሉ የተሸከመኝ አንድ ቀንም አስቀይሞኝ የማያውቀውን አላደርገውም አለ። እናቃጥልሃለን አሉ። እሳቱን አንድደው ይሁን እቃጠላለሁ አለ። በኋላ አቆሙትና ወደ እሳቱ ሲጨምሩት ከአንድ ግንድ ጋራ እዛው የሚያያይዙት ግንድ አድርገው ሌሎችም እንጨቶች አሉ ሊያስሩት ፈለጉ። ለምንድን ነው? እንዳትነቃነቅ፣ እንዳትሸሽ፣ እዚህ ሰዓት ውስጥ እንድገባ ለሞት ፈቃደኛ ያደረገኝ አምላክ ራሱ ይዘኛል። የእናንተ ማሰሪያ አያስፈልገኝም ማለት አነደዱት። በሕይወት እያለ ማለት ነው። ግን ሰምቶ ነው አውቆ ነው። እግዚአብሔር በራእይ ለሰዎች ይናገራል፣ በህልም ይናገራል። እግዚአብሔር በአንድ መንገድ ወይም በሌላ ይናገራል ይላል ኢዮብ። በህልም አይደለም እንዴ? ሰው ታሞ ሲተኛ እግዚአብሔር በዛው ውስጥ ይናገራል። መልእክት አለው አለው። ሰው ግን አያስተውለውም ይላል። ችግሩ እሱ ነው። እግዚአብሔር የሚናገር አምላክ ነው። ሌላም ህሊና አለ። በአንድ ነገር ውጤት ኮንሲኩዌንስ እግዚአብሔር ይናገራል። በመላእክት ጉብኝት፣ በስራዎቹ፣ በምልክቶቹ፣ በድንቆቹ ዝም ብለን እንድናደንቅ እንድናወራ አይደለም። ምክንያት አለው። ኮመን ሴንስ እግዚአብሔር ከሚናገርበት መንገድ አንዱ ነው። ኮመን ሴንስ የት ገብቷል? ኮመን ሴንስ ዛሬ እኮ ሰዎቹ ኮመን ሴንስ ነው ያጡት አይደለም እንዴ? ብዙ የብደት ነገር አለ። ስንት መንገዶች አሉ አልኩኝ እግዚአብሔር ለመናገር። እግዚአብሔር ወሰን የለው፣ ሰው ነው ወሰን ያለው። ከዚህ ውስጥ አንዱን እንውሰድ ብያቸዋለሁኝ። የእግዚአብሔርን ቃል ይህንን ማኑዋል፣ የእግዚአብሔር ድምፅ። እግዚአብሔር ምን እንደሚል ማወቅ ከፈለግን የእግዚአብሔር ቃል የእግዚአብሔርን ድምፅ ለመስማት የእግዚአብሔርን ፈቃድም ለማወቅ
ቅጽል መጠቀሜ ነው። ልብ በሉና ስሙኝ። ዋናው ሁለተኛ አስተማማኙ አንደኛ ዋናው አይደለም ያልኩት? እስቲ ዋናው በሉ። ዋናው ብዙ መንገዶች አሉት፣ ግን ዋናው እግዚአብሔር ቃል ነው። አስተማማኙ ሰማይና ምድር ሁሉ እንኳን ሳይቀሩ ያልፋሉ፣ ቃሌ ግን አያልፍም። ሰው መቆም ያለበት በእግዚአብሔር ቃል ነው። ስለዚህ እነኝን ቅጽሎች እንዳትረሱ። ስለ እግዚአብሔር ቃል ስታስቡ እግዚአብሔር በሺ መንገዶች ይናገራል፣ ግን ዋናው አስተማማኙ የእግዚአብሔር ቃል ነው፣ መጽሐፍ ቅዱስ። ኦ መጽሐፍ ቅዱስ ያ ልጆች ሆነን ሰንደይ ስኩል ያሉ መዝሙሮች ናቸው። ዋናው መጽሐፍ ለኔ የእግዚአብሔርን ድምፅ ልንሰማ የምንችልበት ሌሎች መንገዶች አሉ። እዚህኛው ላይ ግን ሁለቱ ቅጽሎች አስፈላጊዎች ናቸው፣ ዋና እና አስተማማኝ። የእግዚአብሔርን ቃል ድምፁን ለመስማት ፈቃዱንም ለማወቅ ዋናና አስተማማኝ በሆነው መንገድ ልናደምጠው ይገባናል። ሁሉ ነገር እግዚአብሔር የሚናገርበት መንገድ ሁሉ፣ በሌላ መንገድ የሰማነው የእግዚአብሔር ድምፅ ሁሉ ከዚህ ከማኑዋሉ ጋር መስማማት አለበት። ያ ወደ አላስካ ወይንም ሳይቤሪያ የመሰለ ሀገር የተቀጠረ ሰው የመገናኛ መንገዱ ሬዲዮ ኮሚኒኬሽን ጊር ብቻ የሆነው ሰው ምንድን ነው የተባለ? ሁሉን ነገር በምን ቼክ አድርግ ተባለ? የእኔ ድምፅ ለመሆኑ ማኑዋሉ አለበለዚያ ብዙ ድምፅ አለ። ቃሉ እግዚአብሔር አይናገርም አላለም፣ በሺ መንገዶች ይናገራል። እነኛን ሁሉ የሚናገርበትን መንገዶች ሁሉ እግዚአብሔር እንደተጠቀመባቸው ግን ማረጋገጫችን ማኑዋሉ ነው። ይሄ መስሪያ ቤቱ ፖሊሲ ነው ወይ? ይሄ የመስሪያ ቤቱ ባለቤት የፈለገው ቃል ነው? ይፈቀዳል ወይ? ይባላል ወይ? ይደረጋል ወይ? መሆን ያለበት ነገር ነው። ሁሉ ነገር እንደ ቃሉ መሆን አለበት። መጽሐፍ ቅዱስ ከሌሎቹ መንገዶች ሁሉ የሚለይበት ሶስት ምክንያቶች አሉ። አንደኛው ፍጹም የሆነ የእግዚአብሔር መገለጽ ይሄ መጽሐፍ ብቻ ነው። ፍጹም ፍጹም የሆነ perfect, the Bible is God's perfect revelation ማለት ነው። አንደኛ ጢሞቴዎስ ምዕራፍ 2ኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ይላል። ዘፍጥረት ዘጸአት እየቆጠርን መተን መጨረሻ ራእይ እስካልን ድረስ እነኚህ ሁሉ የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ ለተግሳጽ፣ ልብን ለማቅናት፣ በጽድቅም ላለው ምክር ይጠቅማል። ለአራት ነገር በጣም የሚጠቅም ነው። ዝርዝር ውስጥ አልሄድም፣ አንብቧቸው። አራት ነገሮች ናቸው። መጽሐፉ ለምን ይጠቅማል? ለትምህርት፣ ለተግሳጽ፣ ልብን ለማቅናት፣ በጽድቅም ላለው ምክር ሁሉ። ሌላ ነገር የለም። ለዚህ ሁሉ ይጠቅማል። የእግዚአብሔር መንፈስ እስትንፋስ ያለበት ማለት ነው። ያኛው ኢንስፓየርድ ነው የሚለው እንግሊዘኛው። የእግዚአብሔር ኢንስፓይሬሽን ያለው መጽሐፍ ነው። ያ ማለት እንደውም በጥንት ትርጉሙ እግዚአብሔር እፍ ያለበት ቃል ማለት ነው። ይሄ ነው እግዚአብሔር እፍ ያለበት። ሰው እንኳን ሕያው የሆነው መቼ ነው? እግዚአብሔር እፍ ሲልበት ነው። ሕይወት ያለው ሕይወት ያለበት መጽሐፍ ነው። እኛንም ሕያው ያደርገናል።
ቀደም እንደተዘመረው መዝሙር ሪሊ እግዚአብሔር ቃል ሁሉን ነው በሁሉ ነው። አንዳንድ ሰዎች እንዳይጠራጠሩ ጴጥሮስ ሁለተኛ ጴጥሮስ 1:21 ላይ ትንቢት ቀድሞ በሰው ፈቃድ አልመጣም ይላል። ይሄ እግዚአብሔር ቃል ቅዱሳን ሰዎች እንዴት ጻፉት? ይሄን ልጻፍ ብለው ነው መንግስቱ እንደጻፈው መጻፍ ስለዚህ ልጻፍ ብሎ ቁጭ ብሎ ጻፈ መንግስቱ እግዚአብሔርን ቃል አስተማረ። እንደዛ ነው የሚለው በመንፈስ ቅዱስ ተነድተው ተመርተው ይዞ መንፈስ ቅዱስ ነው ይሄንን መጻፍ የጻፈው። ስለዚህ እዚህ መጻፍ ድራሲ ጴጥሮስ አይደለም ጳውሎስ አይደለም ሙሴም አይደለም ማን ነው? መንፈስ ቅዱስ ነው ማለት ነው። የነዳ ተጠቅሞ የመራ እነሱን እንደ መሳሪያ ብቻ የተጠቀመው መንፈስ ቅዱስ ነው። የሚገርመው በሶስት ቋንቋ ሶስተኛው በጣም ጥቂት ቦታ ነው። ከአንድ ቻፕተር እንደዚህ ያልበለጠ ቦታ ብሉይ ኪዳን ውስጥ ስላለ ነው ልነግራችሁ ይችላለሁ አስፈልጋ አይደለም። ከዚህ በፊት በሌላ ትምህርት ነግራችኋለሁ ዳንኤልን ሳስተምር ጥቂት ክፍሎች አረማይክ የተጠቀመበት አለ። በቀረው ግን በሁለት ቋንቋ የተለያየ ሀገር ውስጥ በሚኖሩ ሰዎች አንዳንዱ እስራኤል ውስጥ ፕሮፐር እስራኤል አንዳንዱም ደግሞ የተለያየ ቦታ ትንሹ እስያ ውስጥ አውሮፓ ተበትኖ ባሉ በመልእክቶች ሁሉ የተጻፉበትን ቦታ ይሁን በስንት ዓመት ውስጥ ተጽፎ አለቀ? ደራሲዎቹ ስንት ናቸው ታውቃላችሁ? 40 ሰዎች ይህን መጽሐፍ ቅዱስ የጻፉት በስንት ዓመት ውስጥ? በ1500 ዓመታት ውስጥ በ1500 ዓመታት ልዩነት ውስጥ ተመልከቱ። በ1500 ዓመታት ውስጥ ስንት ትውልድ ነው የሚኖረው? 40 የማይተዋወቁም ሰዎች አንዳንዶቹ የጻፉት መጽሐፍ ሲስማማ ግን ይሄ እኮ የማይሆን ነው። ዛሬ ሁለት እመኑኝ እኔና መንጌ መጽሐፍ ብንጽፍ በአንድ አርስት ላይ አንድ አይነት ሊሆን አይችልም። ምናልባትም ሊቀረንም ይችላል አንድም ቅራኔ ሳይኖረው ማለት ነው። ለምን? ጻፊው ማን ነው? መንፈስ ቅዱስ ነው። ደራሲው አንድ ስለሆነ የተጻፈ መጽሐፍ ነው። የተሟላው የእግዚአብሔር ሐሳብ ሁሉ ያለበት ዋነኛ ድምጽ እንከን አልባ በጣም አስፈልጊ ነው። ምንም ጉድፍ የሌለበት የስ መጽሐፍ ቅዱስ ታሪክ ስለያዘ መጥፎ ሰዎችም ሲናገሩና ያለን እዚህ ቃሉ ሰይጣንም ተተናገረው ተጽፏል ያለው ተጻፈ እንጂ መጽሐፍ ቅዱስ ፈሪሳውያን አሁን ጥሩ ሐሳብ የላቸውም እንዴ አሉ የሚል አለ። መንፈስ ቅዱስ ስለደረሰው ታሪኩ አለ። ዳሩ ግን መጽሐፍ ቅዱስ ምንም እንከን ምንም እድፍ የሌለው የእግዚአብሔር ቃል ነው። ስለዚህ በሃይማኖት ጉዳይ ሁሉ በወንጌል ጉዳይ ሁሉ እግዚአብሔርን በሚመለከት እግዚአብሔርና የሰው ግንኙነት በሆኑ ጉዳዮች ሁሉ መንፈሳዊ በሆነ ነገር ሁሉ የመጨረሻው ባለስልጣን የእግዚአብሔር ቃል ነው። የመጨረሻ እገሌ ምን አለ እገሌ ምን አለ አይደለም። መጽሐፍ ቅዱስ ምን ይላል? መጽሐፍ ቅዱስ ምን ይላል? የመጨረሻው ባለስልጣን እሱ ነው። ሁለተኛ መጽሐፍ ቅዱስ ሙሉ የሆነ የእግዚአብሔር መገለጽ ነው። complete revelation ነው። the bible is god's complete revelation complete በስንት አመት ውስጥ አልኳችሁ? በ1500 አመታት ውስጥ መጽሐፍ ቅዱስን መንፈስ ቅዱስ ጨርሶልን ሰጥቶናል። complete ነው የተሟላን እንከን የለሽ ነው። በሌሎች መንገዶች እግዚአብሔር መናገር ይችላል ግን complete እንከን አልባ ማለት አይደለም። ከሰዎች የሚመነጩ በሰዎች የሚያልፉ ቃሎች ስለሆኑ እንከን ይኖራቸዋል።
ሰዎቹን ሰዎቹን ይሸታሉ። አንዳንድ ነገር የነሱም ተደባልቆ ይወጣል። ስተትም ሊያረጉ ይችላሉ። መጽሐፍ ቅዱስ ግን እንከን አልባ ነው። እግዚአብሔር የጊዜውን መልእክት ከዚህ መጽሐፍ ውስጥ ማውጣት ይችላል። የሰማነውን ቃል ሁሉ ደግሞ በርግጥ እንደ ቤሪያ ሰዎች ጳውሎስን የመሰለ ታላቅ አስተማሪ ሲሰብክ ሰምተው የቤሪያ ሰዎች ምን አሉ? ነገሩ እንዲሆንን ብለው መጽሐፍትን መረመሩ። ሬማ ሰሙ፣ ግን ሄደው ቼክ ያደረጉት በምንድን ነው? ዛሬ ሰው ምን ነካው? ድሮ አንድ ሰባኪ ነው ያለው፣ እኔ አይደለሁኝ ማውቆ ጓደኛችን ነው እንዴ ተስፋ ድሮ እኮ በእኛ ጊዜ አለ አንድ ነገር ሲነገር ሰው አያምንም ነበራል። አያምንም አለማመን ነው ችግሩ አይደለም እንዴ? ተጠራጣሪ ነው የድሮ ሰው። ጠይቆ መርምሮ ያለውን ሁሉ እንዴ መጽሐፉንም እንኳን አያምንም። ከዚህ ተክሰስ ይሄ የጴንጦቹ መጽሐፍ ነው ምንድን ነው ምን ብሎ ነው? ዛሬ ግን ሰው ምንም ነገር ተናገሩ የተባለውን ሁሉ ያምናል። የፈለጋችሁም በሉ ሰው ያምናል። ምን ነካው? ሰይጣን እኮ በጣም ሳክሰስፉል ነው የሆነው። ከዚህ ቃል ያራቀ ሰዎችን በወሰደ ጊዜ ሰዎች በቀላሉ የሚሞኙ የሚታለሉ አልነገርኳችሁም? በቅርቡ አንዱ ልጅ ትወልዳላችሁ ብሎ እንዳለ ሰዎች የምትወልዱትን ልጅ ነው ያየዋለሁ፣ የማይታየው ዓለም ውስጥ ነው ያለው። ኦ ቆይ እስቲ ልጸልይና ከማይታየው ዓለም ላሳያችሁ ይችል እንደሆን ብለው ቃ አረገና በአይፓድ ይኸው አላቸው። ያምናሉ እኮ ጌታ ተናገረች። ፈረንጅ ልትወልድ እኮ ነው ያየችው፣ የፈረንጅ ልጅ ነው። ደግሞ የዶክትሪኑ ቆሻሻነት። የሰው ህይወት ከየት ይጀምራል? ሳይንስ ይሁን መጽሐፍ ቅዱስ። ምንድን ነው ስለ ኢየሱስ እንኳን ሲናገር የሴቲቱ ዘር ይላል። ለምን የወንድ ዘር የለበትም? የሰው ህይወት የሚፈጠረው የሴቲቱ ዘር የወንዱ ዘር አንድ ላይ ሆነው በእናቱ ማህፀን ውስጥ ተሰርቶ ነው ሁላችን የመጣ ነው። ከዚህ በፊት በሌላ ዓለም የማይታይ ዓለም ውስጥ የምንኖር አልነበርንም። እንዲያ ሆኖ ወደ ምድር የተወለደ አንድ ብቻ ነው። ማን ነው እሱ? ኢየሱስ ክርስቶስ ብቻ ነው ነበረ። ከማርያም ማህፀን አልጀመረም። ዛሬ ግን እነኛ አታላዎች የዚህ አይነት ነገር ሲናገሩ ሰውን ምን ነካው? ይህ መጽሐፍ ቅዱሳዊ ነው። ያን አይነት አስተሳሰብ እግዚአብሔር በሌሎች መንገዶች መናገር ቢችልም አስተማማኙ ዋናው ብቻ አይደለም። አስተማማኙ የእግዚአብሔር ቃል ነው። ስለዚህ የምንሰማውን ነገር ሁሉ በእግዚአብሔር ቃል ቼክ እናድርግ። ኮምፕሊት የሆነ የእግዚአብሔር መገለጽ ስለሆነ ሊጨመርበት አይችልም። ማንም ሰው ተስፋ ይሁን መንጌ ይሁን እገሌ ይሁን ሐዋርያውን ትናም ይሁን ነቢይ እገሌም በሉት የፈለገው 68ኛውን መጽሐፍ ሊጽፍልን አይችልም። ፒሬድ። የማንም ቃል ከእግዚአብሔር ቃል እኩል አይደለም። ማንም አይ ዶንት ኬር ማንም በአሁኑ ዘመን ፈረንጂውን አበሻ የማንም ቃል ከእግዚአብሔር ቃል እኩል አይደለም። ለዚህ እኮ ነው በተሐድሶ ዘመን እንዲሁ ሰዎች እንቅልፍ ውስጥ ገብተው ቤተክርስቲያን ስትመሰረት ፐርፌክት ስታድግም ሐዋርያ ሥራ ውስጥ ስናጠና እንዳየነው ሁሉ በእግዚአብሔር ቃል ይተጉ ነበር ፐርፌክት። በቅዱሳን ኅብረት በሌላ ሁሉ እየቆየ ሲመጣ በተለይም ከ313 ኤዲ በኋላ ቁስጥንጢኖስ
ንጉስ ከሆነ በኋላ ክርስትና በዋጅ ከሆነ በኋላ ቤተ ክርስቲያን መበላሸ ከጀመረች በኋላ ቀስ በቀስ የጳጳሱ ቃል ምንድን ነው ተባለ? መንጌ የጳጳሱ ቃል ዛሬ እኛ ለመጽሐፍ ቅዱስ እንደምንለው እማይዋሽ ስተት የማይገኝበት እንዳለ ከእግዚአብሔር ሰምተው ጳጳሱ የሚናገሩት ቀጥታ ነው። ስለዚህም ቃላቸው ምንም ይበሉ በላም ይበሉ ምንድን ነው? የእግዚአብሔር ቃል ነው። ይሳደቡም የእግዚአብሔር ቃል የሚሉት ሁሉ ከእግዚአብሔር የሰሙት ነው ተብሎ ገደል ውስጥ ገብቶ ሰው ሁሉ የዛን ጊዜ እኮ ነው እነሱ ያሉትን ብቻ ይሄ ኢንደልጀንስ የመጣው ብዙ አይነት እዛ አያትህ እዛ እኮ እየተሰቃየ ነው በሲኦል ውስጥ አንተ አሁን ብሩን እዚች ሙዳይ ምጽዋት ውስጥ ጠብ ስታደርግ ነፍሱን ደግሞ እኛ ከዛ ከፐርጋቶሪ አውጥተን መንግስተ ሰማያት ዱብ እናደርገዋለን። ስለዚህ ስንቱ ተገፈፈ። ይሄን አይነት ጊዜ እኮ ነው ተሐድሶ መጣና ማርቲን ሉተር ተከታዮቹን መፈክር ያሰሙት ሶላ ስክሪፕቸራ አሉ። ምን ማለት ነው? ቃሉ ብቻ ትልቁ እሱ ነው ዋናው እሱ ነው። ሶሎስ ክርስቶስ አሉ። ክርስቶስ ብቻ እነሱ በዚህ መንገድ አለ መንግስተ ሰማያት በዚህ ብትሄዱ ትደርሳላችሁ እናንተናም ያደርሳሉ ይሉ ነበር። ኖ ሶሎስ ክርስቶስ አንዳንዶቹ እንዲህ ብታረግ እንዲህ ብትሰግድ እንዲህ ብትወድቅ እንዲህ ብትቃጠል እንዲህ መስዋዕት ብታረግ ኖ አይደለም። መፈክራቸው ምን ነበረ? ሶላ ፋይዴ በእምነት ብቻ በስራም አይደለም እንደውም ሶላ ግራሻ በጸጋው ብቻ። ይሄ ሁሉ ሆኖ ደግሞ ሶሊዲዮ ግሎሪያ ምን ማለታቸው ነው? ይሄ ሁሉ ለእግዚአብሔር ክብር ብቻ ለፓስተሩ አይደለም ወይም ለሌላው አይደለም። የእግዚአብሔር ቃል የከበረ ነው አስተማማኝ ሊቀነስለት አይችልም ሊጨመርም አይችልም። የሚጨምረው ይወለት የእግዚአብሔር ቃል በዚህ መጽሐፍ የተጻፈው መቅሰፍት ሁሉ እንደሚጨመርበት ይናገራል። የሚቀንስም ካለ በዚህ መጽሐፍ ያለው ነገር ሁሉ መልካሙ ነገር ይቀንስበታል ይላል። ግን ሰዎች ደፋር ናቸው ግዴላቸው እንደፈለጋቸው ያድርጉታል። ሶስተኛ መጽሐፍ ቅዱስ ሕያው የሆነ የእግዚአብሔር መገለጽ ሕያው የሆነ የእግዚአብሔር መገለጽ ያለበት መጽሐፍ ነው። ሕያው የሚለው ቃል አስፈላጊ ነው። ቀደም እፍ ያለበት የእግዚአብሔር እስትንፋስ ያለበት ብያቸዋለሁ። ሰውም ሕያው የሆነው የእሱ እስትንፋስ ስላለበት ነው። አለበለዚያማ ሰው ያ የእግዚአብሔር እስትንፋስ ሲወሰድበት እኮ በቃ ምንም ይሄ በየሱቁ ከምታዩት ደሚ የተለየ አይደለም። አይደለም እንዴ? ሕያው ያደረገው ሰውን ከጭቃ የተሰራ ደሚ ነው ነበረ። የምናውቃቸው ደሚዎች ከፕላስቲክ ነው የሚሰሩት እኛ ከአፈር የተሰራን እፍ ስላለ ነው ልዩነቱን ያመጣው ያ ነው ሕያው ያደረገ። እንደዛው የእግዚአብሔር ቃል ሕያው ነው። በሌላ አባባል ሕያው ማለት ዛሬም ይሰራል፣ ዛሬም ይፈውሳል፣ ዛሬም ያድናል፣ ዛሬም የእግዚአብሔር ቃል ሁሉን ነገር የማድረግ ችሎታ አለው። ዲያብሎስም የሚፈራው የሚሸነፈው በዚህ ነው ከቃሉ የተነሳ። ዛሬም እግዚአብሔር ይናገራል። ለኢሳይያስ ተናግሮ እንደሰማን፣ ለጴጥሮስ ተናግሮ እንደሰማን፣ ስራም እንደሰራ የእግዚአብሔር ቃል ዛሬም ይሰራል። ጌታ ኢየሱስ ምን አለ? ዮሐንስ ወንጌል ምዕራፍ 6 ላይ እኔ የምናገረው ቃል መንፈስ ነው ህይወትም ነው። ምንድነው? መንፈስም ነው ህይወትም ነው። ዛሬ ብዙ ሰዎች አትይቱድ አላቸው። የእግዚአብሔርን ቃል ምን ለማድረግ ይፈልጋሉ? የእግዚአብሔርን ቃል ያይ ደረቅ ቃል ይሄ አስፈላጊ እንዳልሆነ ህይወት ነው መንፈስም ነው። ቃሉን ማን ጻፈው? መንፈስ ቅዱስ ነው። መንፈስ ቅዱስን በምን እናውቃለን? ቃሉ መንፈስ ቅዱስ ማን እንደሆነ ስለሚነግረን። አለበለዚያማ ስንት አይነት መንፈስ አለ ይላል መጽሐፍ ቅዱስ? ብዙ መናፍስት አሉ በዓለም ላይ። መንፈስ ቅዱስን በምን እናውቀዋለን?
ቃሉ ስለሚገልጸው ነው። ግን ይህንን ቃሉን የጻፈው ደራሲ ውስጡ ነው። ሁለቱን ማፋታት አይቻልም። ይሄ መንፈስ ቅዱስ ነን፣ መንፈስ ቅዱስ መንፈስ ቅዱስ መንፈስ ቅዱስ የመንፈስ ቅዱስ ሰው ነን። ይሄ ደግሞ አንዳንዱ ቃሉ ነው። ይሄ ሁለቱ አይለያይ። የሚደምቁት አንድ ላይ ነው፣ የሚሰሩት አንድ ላይ ነው፣ የሚከብሩት አንድ ላይ ነው። የሚፋቱ ከሆነ በእኛ አእምሮ ውስጥ ነው የሚፋቱት። የተፋታባቸው ሰዎች አሉ፣ የተለያየ የሚመስላቸው። የእግዚአብሔር ቃል ሕያው የሚሰራም ሁለት አፍ ካለው ሰይፍ ይልቅ የተሳለ ይላል። የሚወጋ አጥንትና ጅማት ሳይቀር ዘልቆ የሚወጋ የልብን ሐሳብ ሁሉ የሚመረምር ነው ይላል። ሕያው ነው የእግዚአብሔር ቃል። እግዚአብሔር የሚናገረን በቃሉ ነው። መቼ ስናነበው፣ መቼ ያነበብነውን ስናስብ፣ መቼ ቃሉን ስንሰማ በስብከት በትምህርት በሰንደይ ስኩል ስናነብ ራሱን ብቻ ሳይሆን በትራክት በመጽሐፍ በመዝሙር የእግዚአብሔርን ቃል ነው የምንሰማው ሲዘምሩልን። በምስክርነት የእግዚአብሔር ቃል በሰማነው መንገድ ሁሉ ይናገራል፣ ያው ነው ደግሞ ይሰራል። ስለዚህ ዋነኛም አስተማማኝም ነው። ኑምሮ ኡኖ የሆነ የእግዚአብሔር ድምፅ ማለት ቃሉ ነው። የእግዚአብሔርን ድምፅ ለመስማት ቃሉን መስማት አስፈላጊ ነው። እግዚአብሔር የሚናገርበት መንገድ ብዙ ቢሆንም ዋናው ቃሉ ነው። ብዙዎቻችን ቤት ቃሉ አለ፣ አንዳንድ ጊዜ መጽሐፍ ቅዱስ ቤታችን አለ ለማለት ያለ ጌት ብቻ ነው። ብዙ ቤት ውስጥ መጽሐፍ ቅዱስ አለ፣ ነገር ግን አዋራ የጠጣ ነው አንስቶም ያነበውም የለም። ልጅቷ ይሄ መጽሐፍ የማን ነው ብላ ጠየቀች። እናቷ የማን ነው? የእግዚአብሔር መጽሐፍ ነው አለች። ታዲያ መልሰን ለምን ለእግዚአብሔር አንሰጠው? የሚፈልገው ሰው የለም አለች። እናቷም አባቷም ወንድሟም ማንም አያነበውም፣ ለምን አንመልስለትም? ሌላዋ ልጅ ቸርች ሄደች ሰንዴ ስኩል ስትማር ፓስተሩ አገኛትና ጠየቃት። ማሚት ሁሉ ጊዜ ሰንዴ ስኩል ትመጫለሽ? አዎ። መጥተሽ ምን ትማሪያለሽ? የእግዚአብሔርን ቃል ታውቂያለሽ? አዎ። ኦኬ። የእግዚአብሔር ቃል ውስጥ መጽሐፍ ቅዱስ ውስጥ ማለት ነው ምን አለ አለና ጠየቃት። ለትነግሪኝ ትችያለሽ? አዎ። ያለውን ነገር ተመልከቱ። እሷ የምታውቀውን ስትናገር የእህቴ ኑንሽ ፎቶ፣ የግራንድማ የኬክ ሬሲፒ፣ የፀጉር መያዣ፣ የማዬ ማበጠሪያ፣ የኢንሹራንስ ወረቀት አለበት። ቁም ሳጥን ነው ማለት ነው ወይም ቦርሳ ነው? አንዳንድ ሰዎች እንደሱ የዊብ መጽሐፍ ቅዱስ ብዙ ጊዜ እንደሱ ነው፣ ግን ታነባዋለች። መዘከርላቸዋል ብዙ ነገር ይዛል። ቁም ሳጥን ነው ማለት ነው። የእግዚአብሔር ቃል ልናነበው ነው። ስናነበው እግዚአብሔር ይናገራል። ትንሽ ቃል ልጨምርና እጨርስላችኋለሁ። ከዛሬም በላይ በዚህ ሐሳብ አልሄድም። መጽሐፍ ቅዱስ ዋናው አስተማማኙ የእግዚአብሔር ድምፅ ነው ብያለሁኝ። ዛሬ ብዙ ፈር የለቀቀ አስተምሮም አመለካከትም አለ። ብዙ ሰዎች ለእግዚአብሔር ቃል ዝቅተኛ አመለካከት አላቸው። ሳምንት ምን ነገርኳችሁ? አሳዛኝ ወሬ፣ በጣም የሚያሳዝን ነገር ነው ሳምንት የነገርኳችሁ። እዛ የኩበት ቦታ በሙሉ ማስተምራቸው ፓስተሮች ናቸው። ከውይይት የተነሳ አንዱ ፓስተር እያዘነ ኢትዮጵያ ውስጥ የሆነውን ሲናገር፣ ነቢይ ነው፣ ከየት ላስተምራችሁ አለ። መጽሐፍ ቅዱስን በእጁ ያዘና እንደሰማሁት እንዴት አዘንኩ። ከዚህ ቃል ላስተምራችሁ ከፍቼ ወይስ ደግሞ ከላይ ከዙፋኑ ሰምቼ የሰማሁትን ልንገራችሁ አላቸው። ህዝቡ ምን አለ መሰላችሁ? ህዝቡን ምን ነካው? በነገራችን ላይ አሁንም አልገባኝ። ህዝቡ እኮ ነው አንዳንዴ እዚህ የሚቆመውን የሚያሳብድ።
ጥያቄ ስጠይቅ እኔ ብሆን ከእግዚአብሔር ቃል አስተምር ነው ምለው። ከእግዚአብሔር ቃል ካላስተማረ ቀድሞ ምን ሊያደርግ እዚህ ላይ ይወጣል? ከየት ልንገራችሁ? አይ ከዙፋን የሰማኸውን ሲሉት በመስኮት በኩል ይህንን ቃል ጣለ። እንዴት አዘንኩ ይመስልኩ። ህዝቡም እንደቀ ያ ሰው እዛ መቆም የለበትም ነበር። እኔ ማገለግልበት ቤተ ክርስቲያን በሆነ ፈጽሞ እሱን የሚያደምጥ ሰው አይኖርም ነበር። እንዲህ ያለውን ሰው እግዚአብሔርን ቃል የሚወረውር ደፋር ባለጌ ስሙን የፈለገው ይበል፣ ነቢይ ይበል፣ አገልጋይ ነኝ ይበል፣ የፈለገው አጭበርባሪ፣ ነጋዴ። ለእግዚአብሔር እውነት ነው። አባቶች ምን ይላሉ? ሰይጣን ለአመሉ መጽሐፍ ቅዱስ ይጠቅሳል አሉ። ኢብን ሰይጣን እንኳን ይው ከልቡ እኮ አይደለም ያምንበታል፣ አያምንበትም፣ ግን መጽሐፍ ቅዱስ ነው የሚጠቅሰው። አንዳንድ ጮሌዎች አሉ። አዎ አንድ ሁለት ጥቅስ ያደርጉና ፍሬቻ አሳይተው እግዚአብሔር ቃል የለም ሌላ ነገር የሚያወሩ አሉ። እነኚህ ጮሌዎች ናቸው። እነኚህ እንኳን ጮሌዎቹ አንዳንዶቹ ይሄኛው ሰው የሰማሁት እብድ ነው በእውነት መራቱ። እንዴት እግዚአብሔር እንዱ ትንሽ እንኳን እግዚአብሔርን ቃል ከፍቶ እንትን አይልም? የሚያስደንቅ ዘመን እኮ ነው። መጽሐፍ ቅዱስን የጻፈው መንፈስ ቅዱስ ነው። አይቃረኑም። እግዚአብሔር በቃሉ ምን እንዳለ ሳናውቅ በመንፈስ ቅዱስ ደግሞ ምን እንደተናገረ ማወቅ አንችልም። ፒሪድ። ልክ አይደለም የሚለኝ አለ? ልድገመው። እግዚአብሔር በቃሉ ምን እንደሚል ካላወቅን እግዚአብሔር በመንፈስ ቅዱስ ምን እንዳለ ልናውቅ አንችልም። አራት ነጥብ። ይሄ ነው ጤነኛው ትምህርት። እርሱን ማወቅ የምንችለው በቃሉ ነው። ልድገመው እንደገና። መጽሐፍ ቅዱስ ዋናው አስተማማኝ የእግዚአብሔር ድምፅ ነው። ራሱን ሲገልጽ መጽሐፍ ቅዱስ ሁለተኛ ጴጥሮስ 1 ከ19 እስከ 21 ከእርሱም ይልቅ እጅግ የጸና የትንቢት ቃል አለን። ባይብልን ማለቱ ነው። ቀደም ያለውን ጥቅስ ብታነቡ ሐዋርያው ጴጥሮስ የሚያወራው ማቴዎስ 17 ላይ ያለውን ክርስቶስ በተራራው ላይ በእውነተኛ መለኮታዊ ክብሩ የተገለጸው ልብሱ በምድር ላይ አጣቢ ሊያነጻው እስከማይችል ድረስ እንደነጻ የሚያሳየውን ማለት ነው። ያንን ይነግራቸው ተራራው ላይ ሆነን ከሙሴና ከኤልያስ ጋር ሲነጋገር እዛ ቅዱስ ተራራ ላይ ሆነን ሰማን ይላል። እንዴት ያለ ልምምድ ነው! እንዴት ያለ ልምምድ! እነ ጴጥሮስ እኮ ታድለዋል። ክርስቶስን አይተውታል፣ ያውቁታል። በክብሩ ደግሞ ነጸብራቅ አምላክነቱ ሲገለጽ አይተዋል። ያንን ልምምዱን አወራና ከዛ ልምምድ ይልቅ የሚበልጥ የጸና ቃል አለን። ቀጥሎ ያለውን ቃል ተመልከቱ። እንግዲህ የጸናው ቃል ከልምምዱ ከተራራው ልምምድ የኤልያስን ድምፅ ሰምተዋል ነኝ ሰዎች። በዘመናት ስንት ይለያያሉ። የሙሴን ድምፅ ሰምተዋል ከክርስቶስ ሲነጋገር፣ በቅርቡ በኢየሩሳሌም ስለሚሆነው ነገር ሁሉ ሲነጋገሩ። ከዛ ይልቅ የጸና ቃል አለን ይላል። ይህንን ነው መሆኑን የምታውቁት። ቀጥሎ ያለውን ተመልከቱ። ምድርም እስኪጠባ ድረስ ዳውን ማለት ነው። ቀኑ እስከ መሸ ድረስ ምድር እስኪጠባ ድረስ የንጋትም ኮከብ በልባችሁ እስኪወጣ ድረስ ሰው በጨለማ ስፍራ የሚበራን መብራት እንደሚጠነቀቅ ምን አድርጉ ይላል። ይህንን ቃል እየጠነቀቃችሁ መልካም ታደርጋላችሁ። ሰማችሁ አይመስለኝም። በጨለማ ቦታ አሁን ጭልም ያለ የማይቆረጥ ጨለማ ውስጥ ብትሆኑ መብራት ቢሰጣችሁ ንፋስ እንዳያጠፋት እንዴት ነው የምትጠነቀቁት? አይደለም እንዴ? በደንብ ነው። ከጠፋ አለቀላችሁ። የእግዚአብሔርን ቃል እንደዛ ተጠንቅቃችሁ ያዙ ነው የሚለው።
ማንም እንዲህ በመስኮት ሲወረውረው ዝም ካላችሁ ምንም ቤተ እንዴት ያለ ቤተ ክርስቲያን መጣ? ከዛ ወዲህ እንሰ ያሰብቁታል የእግዚአብሔርን ቃል ልክ ለዛ መብራት ጥንቃቄ ማድረግ እንደሚገባን ተጠንቅቀን ማዝ አክብረን ማዝ ነው ያለብን ያዙ ይላል። ትምብት ከቶ በሰው ፈቃድ አልመጣምና ቅዱሳን ሰዎች በመንፈስ ቅዱስ ተመርተው ነው የተናገሩት። ይሄ የመንፈስ ቅዱስ ድምጽ ነው፣ የእግዚአብሔር ድምጽ ነው። በጥንቃቄ ማዝ አለብን። የጸና ሲል አስተማማኝነቱን ያሳያል። ለዘላለም ይኖራል። ጴጥሮስን ታይነት መልካም ልምዶች አግኝቷል። በተራራው ላይ ብቻ አይደለም፣ የትንሳኤውን ክብር አይቷል። እንደገና የጴንጤቆስቴ ቀን ትንቢት ሲፈጸም አይቷል። መንፈስ ቅዱስ ሲወርድ አይቷል። ሁሉን ክብር ካየ በኋላ ነው ከዚህ ሁሉ ይልቅ የጸናው ቃሌቱ ነው አለ። ይሄ ነው የጸናው ማለት የማይፈረከሰክ ማንም ሊያፈርሰው የማይችል የጸናው ቃል አስተማማኝ ማለት ነው። አይደለም እንዴ? ጽኑ ግንብ ካለ አስተማማኝ ነው። የጸናው ቃል ይሄ ነው። ሰማይና ምድርን ሳይቀር እንኳን ያጸናው የእግዚአብሔር ቃል ማለት ነው። የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት ለተግሳጽ ልብን ለማቅናት በጽድቅም ላለው ምክር ሁሉ ይጠቅማል። ስለዚህ ቃሉን ለምንሰማ ሁሉ አስፈላጊ ዋናው አስተማማኙ የእግዚአብሔር ድምጽ ይሄ ቃል ነው። እግዚአብሔር ሌላ መንገድ የለውም አልኩት አላልኩኝም? ይኸው ዛሬ አክራሮች አሉ። ሊጨርስላችሁ ነው። ብዙ አይነት ጽንፈኞች አሉ። አንዳንዶቹ ድሮ እንጂ ባሁኑ ጊዜ ከዚህ ከእግዚአብሔር ቃል በስተቀር እግዚአብሔር በሌላ መንገድ አይናገርም ይላል። እነኚህ ጽንፈኞች ናቸው። ለኔ እግዚአብሔር ስንት መንገዶች አሉት ብዬ ነው ያስተማርኳቸው። ቆጥረን ልንጨርሰው አንችልም። እሱ እግዚአብሔር ነው። እኛ እናውቀውም የሚናገርበትን መንገድ። እግዚአብሔር ብዙ መንገዶች አሉት። ስለዚህ ድሮ እንጂ አሁን የእግዚአብሔር ቃል ብቻ ነው ማለት ራሱ ትክክል አይደለም። ለቃሉ የቆሙ ይመስላሉ ግን ውሸት ነው። እግዚአብሔር ሺህ መንገዶች አሉት። ቀደም ስንቱን ቆጠርኩላችሁ። በጸሎት በጸጋ ስጦታ በወንድሞች በእህቶች እግዚአብሔር በሺህ መንገድ መናገር ይችላል። ሌሎቹ ጽንፈኞች ደግሞ መጽሐፍ ቅዱስ አያስፈልግም ብሎ እንደወረወረው አይነት ሰው ባይሆኑም አቲቲዩድ አላቸው። አይ ጋራንቲ ዩ አቲቲዩድ አላቸው። እግዚአብሔርን ቃል መማር አይፈልጉም። እንደውም የእግዚአብሔር ቃል ካላችሁ በቃ ወደ ኋላ እንደቀራችሁ ፋራ እንደሆናችሁ የሚያስቡት እኔ ድሮ የተጃጃለ ነገር ነው። እነኚህ ጽንፈኞች ናቸው። ዛሬ ብዙዎቹ ተቀባን የሚሉት እዚህ መደብ ውስጥ ናቸው ያሉት። ሁሉንም አላልኳቸው። ብዙዎቹ የአቲቲዩድ አላቸው ለእግዚአብሔር ቃል። እግዚአብሔርን ቃል እንድትማሩ አይፈልጉ። ለዚህ ነው ማታለያውን ነገር ተክነውበት ከላይ ካሪያም ሰምተን እኮ ጮሌ ነው በእውነት። እግዚአብሔር ይናገራል አውቃለሁ። አንዳንዱን ሰምታችሁ ታውቃላችሁ። በቴሌቪዥን ላይ አንዴ እዚህ ሀገር እንደመጣሁኝ አሁን የትም አልደረሰም ሰውየው ቆይ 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 ይላል። ቆይ ቆይ እሺ ኦኬ ጋር ኦኬ አሁን ያለኝ አጭበርባሪዎች። እግዚአብሔር ይናገራል ልብ አድርጉ። አይናገርም አልኩኝ? እግዚአብሔር ሺህ መንገዶች አሉት። ጠቀስኩላችሁ በብዙ መንገድ። በጸጋ ስጦታዎችም ይናገራል። በልሳኖች መልእክት ይመጣል። በትርጉም መልእክት ይመጣል። በትንቢት መልእክት ይመጣል። እግዚአብሔር በሺህ መንገድ መናገር ይችላል። ግን ጽንፈኞች አሉ። እግዚአብሔር የተናገረውን ግን ማወቅ የምንችለው በምንድን ነው? በቃሉ ነው። መጽሐፍ ቅዱስ
አንድ ምሳሌ ልስጣችሁ። በቤት ልንመስለው እንችላለን። ቤት መሰረት አለው አይደለም? የቤታው መሰረት አለ። ኦልድ ቴስታመንት መሰረቱ ነው። መጽሐፍ ቅዱስ ቤት ነው አለ አይደለም? መሰረት ቤቱ አዲስ ኪዳን ነው። ይሄ ቤት ነው። እዚህ ቤት ውስጥ ያሉትን ነገሮች ሁሉ ተመልከቱ። መብራቱ፣ ፊክስቸሩ፣ ወንበሩ፣ ይሄን ቤት ለማድረግ ብዙ ነገሮች አሉ። መጽሐፍ ቅዱስ ቤቱ ነው። መጽሐፍ ቅዱስ ውስጥ ግን እግዚአብሔር የሚናገርበት ብዙ መንገዶች አሉ። ከውጭ አይደሉም። ከየት ነው? እዚሁ ከቃሉ ውስጥ ነው ያለው። በቃሉ ውስጥ ያለ ነው። መውጣት ያለበት በቃሉ ነው። መሆን ያለበት እንደ ቃሉ ነው። አሉ እነኚህ ነገሮች ሁሉ አሉ። ከውጭ አይደለም። በቃ ይሄ ቃሉ አያስፈልግም የሚል አቲቲዩድ ካለው ከውጭ ከዚህ የወጣ ነገር አለ ካለ የተላከም ሊሆን ይችላል። በማን ማለት ነው? ተጠንቀቁ። ተልኮ ነው። እምነታችሁን ሰለባ ላይ ያደርግ ነው የመጣው። ጥንቃቄ ያስፈልጋል። እግዚአብሔር በጸሎት ሲናገራል። በጸሎት ሰው እንደውም ድምጼን ይሰማሉ በጎቼ አለኮ። የኔ የሚላቸው ግንኙነት ነው አይደለም እንዴ? ግንኙነት ካለ ኮሙኒኬሽን አለ። ኮሙኒኬሽን ተግባቦት። ባልና ሚስት ተግባቦት አላቸው የላቸውም? አላቸው። ከሌለ ያ ትዳር ችግር ውስጥ ነው። ግንኙነት ጥሩ ሲሆን ተግባቦት አለ። እግዚአብሔር በጸሎትም ይናገራል። ስለዚህ እንሰማዋለን። ሳምንት ጥቂት ስለዚህ ይናገርና የሚሄደው ከጸጋ ስጦታዎች ውስጥ አነሳና በአጠቃላይ እንደሚናገርበት ችግር ያለበት ቦታዎች ጠቅስላቸዋለሁ። ብትሰሙ ባትሰሙ ግን ያሳያቸዋለሁ። መልእክቴ ነው። መስማት አስፈላጊ ነው እግዚአብሔርን ቃል። ጸሎት ማለት ከእግዚአብሔር መነጋገር ነው። እስቲ ጊዜ ስጡት። እግዚአብሔር የሚናገር አምላክ ነው። አድምጡ። ዝም ብሎ መናገር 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 አሁንማ አዲስ የመጣውም የጸሎት እንትን ይዴ ጸሎት የመስማት ስብሰባ ነው ወይስ ጸሎት ነው? ጸሎት ሰው ሁሉ መጸለይ ያለበት። ዝም አንበል። ይጸለይ። እኔ ሲጸለይ ደስ ይለኛል። ዝም ድርግም ጥሩ አይደለም። ግን እየጸለይን ሳለ በግል እያንዳንዳችን ሌሎች እየጸለዩ ደግሞ እኔ ረጋ ብዬ እግዚአብሔርን ማድመጥ አለብኝ። እኔ ደግሞ እግዚአብሔር ሲናገረኝ ሰማለሁኝ፣ አመሰግናለሁኝ። ሌላውም ደግሞ እንዲሁ ዝም ብሎ ከገባ ጀምሮ በልሳንም እንኳን ቢሆን ተንጣቶ መውጣት ጸሎት አይደለም፣ መናገር ብቻ ነው። ጸሎት ማድመጥም ይሄ ጸሎት አይደለም። ጸሎት ቱ ዌይስ ነው። መናገር ብቻ አይደለም፣ ማድመጥ አለበት። ለዚህ ጊዜ እንስጥ። እግዚአብሔር የሚናገር አምላክ ነው። ለኛ ይናገራል። የአዲስ ኪዳን ካህናት አይደላችሁም እንዴ? ናችሁ አይደላችሁም? መንፈስ ቅዱስ ውስጣችሁ አለ የለም? እግዚአብሔር ለኛ ይናገራል። በጎቼ ድምጼን ይሰማሉ። ስለዚህ ትግተን መጸለይ ማለት እኛ የተጋ ነው በማጸለይ ነው ብያቸዋለሁ። ኖ ስሮንግ ነው። ተግታችሁ ጸልዩ ነው የተባለው እንጂ አጸልዩ አይደለም። የወንድሞች ጸሎት ቆንጆ ነው። በጸሎት እግዚአብሔር ለማንኛችንም መናገር ይችላል። እንነሳና እንጸልያለን። እግዚአብሔር ሆይ